አሁን እቺ ሰው ተግራ ከላለች ልወይ ያለመኛ ስለ ይባላል ወዋዊ ዴቨሬ ላይ ያጥሩ ይቆርጣል አጋሚ ክርስትና ስለ ሞለተ ማርያም ነው እዚህ ገዳም ውስጥ ኑሮ እንዴት ነው? ንጡህ የሆነ ነው የሚፈልጠው ሙጋድ እሳቸውን ያለ ለነፍሱ ያሰበ ያጎረሰን ዛሬ ነኝ ሰው ብለዋል ዝም ዝም ሁሉን ስትታውት የጌታችን ሥራ ቀጣይ ግርማችሁም ስንዴን አስፈጭቶ ይጋገራል ሲየ በጣም ነው የሚገርሙት አባ መልከ ጠዲቅ እኚህ ማለኩ ሲየ አባ መልከ ጠዲቅ ተጠንቀው ተገርፈው ነፍሳት እስቲሰራ ነፍሳት እስቲፈጥራ አክላታው ስለወፋላፍ መግቦ ነበር ጸሎታቸው ተመልከቱ እንግዲህ ማየት አለባችሁ ይሄን ያህል ጸጋ እንደተሰጣቸው ጌታ ተገልጧ የነራት እንበላ አያችሁ ታዲ ላጥማችንን ኩላ ገብርኤልም ያየናል መላእክት ተልኮ ሚካኤል ያየናል መላእክት ተልኮ አሁንኛ ለለት ክፉም ትንሰራ ዲግም ትንሰራ እንዲህ የምንደርቅ አይመስለንም እኮ አባ መልከ ጠዲቅ ከባር ነው ግርላቸው አጥማችንን እንኳን ምስጣይነ ካባቸው ቤታ ለምሰሱ ያቋቋመላቸው በጣም ነው የሚገርመው የስታቸው ጸሎት እንኳን ይሄን ያህል አለባድ ላይ ቆምም ትንሽ እንኳን ቤት ጾም ጸሎት አድርሶ የጻድቁን ገዳም መጥቶ የጎመኝ ነፍሱም ተማረለት በረከት አገኘ በሰማይ ነው እኮ ጌታችን ያለው የመልከ ጠዲቅም ከዋሻቸው በላይ ያውና ፋፉ ላይ መቃብራቸው ሞኙ ገበሬማ ሞፈር ቆርጦ ሄድ የታባ መልከ ጠዲ ተደብራቸው ላይ ይዞ አገሩ ገባ ውረጅልኛላት እንኳን ልትወርድለት ልክክ ብለ አረች ተከሻው ላይ ማቁረጥም የቻለው ግን ተያቀርቶ ነው የሳቸው ነጣ መልከ ጠዲ ቃሉት በልመልስህ አንጣ እሱም ግራ ገብቶ ታዳሩን አልቅሶ እዛት ቦታው አመጣ መልሶ ዛፋንም ትነያት ጉርት ግርማለች አዳሩን አልቅሶ የውዲግሞ ሲያመጣት ተትከሻው ወርዲ አዘው ቦታው አቀጥ ብላ ቆመች የውትነያትም ትልቅ ሆናለች ላያትም ሰው ሁሉ ጉርት ግርማለች ይሄን ሰው ዘንድሮ ምን አስመነመነው ግጥሙን የገለጠው ከልጅነቴ ነው እዚህ ተመጣሁ ምን አልኩ ይሆናል? ተመጣሁ በደም ባሰፍቶ ይለበሳል ኮት እዚህ ተመጣሁ ይሆነኛል በቃ ወዲህ 20 አመት እና መሰግናለሁ በሉ አሁን እንግዲህ ገንዘብ አገይ ብሎ ይሄድ ያለ አዝማሪ ላንቺም ልግጠምልሽ ስምሽን ተናገሪ ወለተ ገብርኤል አሁን ምን ይገኛል ለማይቀም ስህል መልከ ጸዲቅ መጣ እየቀረጸ ነው በረከት ይድረሳት ወለተ ገብርኤል